የዳሽን ባንክ ቪዛ ካርድ በዳሽን ባንክ ቪዛ ካርዶ ይክፈሉና ይሸለሙ። ከሰኔ 1 ጀምሮ ለ3 ወራት የሚቆይ በዳሽን ቪዛ ካርድ ክፍያ የሚፈጽሙ ደንበኞችን ተሳታፊ የሚያደርግ ልዩ ጣ ተዘጋጅቷል። ብዛታቸው ከ6 ያላነሱ በድምሩ ከብር 300 በላይ የሚሆን ክፍያዎችን በቪዛ ካርድ የሚፈጽሙ ባለ ካርዶች ሽልማት በሚያስገኙት ጣዎች ተሳታፊ ይሆናሉ። የዳሽን ባንክ ቪዛ ካርድ ከሌሎት አሁኑን ይሰዱ። ክፍያውን ጥሬ ገንዘብ ሳይዙ በመፈጸም ተሸላሚ ይሁኑ። ከ690 በላይ በሆኑ የንግድ ድርጅቶች የዳሽን ባንክ የክፍያ መቀበያ ማሽኖች ተተክለዋል። አላማችን ጥሬ ገንዘብ ሳይዙ መቀበያየት ማስቻል ነው። ለእድገት ትክክለኛ ምርጫ ዳሽን ባንክ።